Lorcan Medical College. ህክምናውን ጠንቅቀው በሚያውቁ ባለሙያዎች የተቋቋመ ደረጃውን የጠበቀ ህክምና ኮሌጅ Doctor of Medicine እና በዶክተር ኦፍ ዴንታል ሜዲሲን ለማስተማር ዝግጅታችንን አጠናቀናል። ሰፋፊ መማሪያ ክፍሎች፣ ምቹ ላይብረሪ፣ የተሟላ ላብራቶሪ ይምጡ ይመስገን በህክምናው ዘርፍ ተመራጭ መሆናችንን ባይኑ ያያል። አራሻችን ፀሐይ ሪል ስቴት ጀርባ ICMC ሆስፒታል አጠገብ Lorcan Medical College, shaping the future.